ሰላም ክብራና ክብራት የፕሮግራማችን ተከታታዮች ይህ ዘወትር ቀዳሚ ምሽት ከ6 ሰዓት ተኩል እስከ 7 ሰዓት በኬብሮን ዓለም አቀፍ አውራ ቤተክርስቲያን ስቶኮልም ስዊድን እየተዘጋጀ የሚቀርብላችሁ መንፈሳዊ ፕሮግራም ነው። ዛሬም እንደተለመደው ሁለት የተለያዩ ፕሮግራሞችን ይዘንላችሁ ቀርበናል። በመጀመሪያው የዝግጅት ክፍል ላይ በወንጌል መልእክት ወደ እናንተ ይዘን ቀርባለን። ሁለተኛው ክፍል ላይ ደግሞ ባለፈው ክፍል የቀረበውን ሁለተኛውን ክፍል ወይም ደግሞ 22 ዓመት ያገልግሎት ጉዞን በተመለከተ የተደረገ ቃለ ምልልስ ከሐዋርያ ሆነሽም ጋር አብረን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እግዚአብሔር ይባርካችሁ። ሰላም ለእናንተ ይሁን። በተለያየ ስፍራ ለሆናችሁ የኔ ቴሌቪዥን ፕሮግራም ተከታተሉ የተወደዳችሁ፣ ለዛሬ የወንጌል መልእክት ይዤላችሁ ቀርቤያለሁ። የመልእክት ያርስት ከዘፍጥረት ምዕራፍ 3 ቁጥር 6 ጀምሮ ያለውን እናንብና አብረን እናያለን። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብም መልካም እንደሆነ ሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድምን አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔር አምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱ ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግኩም አለው ይላል። ክብር ለእግዚአብሔር ይሁን። የዛሬ መልእክቴ አዳም ወዴት አለ ብሎ እግዚአብሔር ጠየቀው። ይህን ነገር የጠየቀው ምንድን ነው? አዳም እግዚአብሔር ሲፈጥረው ለራሱ ዓላማ ለራሱ ሐሳብ እንዲያውም ለምድር ገዢ እንዲሆን በነገራት ሁሉ ላይ እንዲሰለጥን እግዚአብሔር አዳምን እንደጠራው እናያለን። ግን ይሁንና ሴቲቱና ይላል ሴቲቱና እባቡ ከመጡት ሐሳብ ከተነጋገሩ በኋላ ሴቲቱ ያንን ነገር እንዳየች ይናገራል። ቁጥር 7 ላይ የሁለቱም ዓይኖች ተከፈቱ ይላል። ተመልከቱ ወገኖቼ፣ እዚህ ቦታ ላይ መጀመሪያ ከእግዚአብሔር ጋር ያላቸው አይን ነበረ፣ ከእግዚአብሔር ጋር ያላቸው እይታ ነበር። እዚህ ላይ ግን ያንን ፍሬ ከበሉ በኋላ ያንን የኃጢአትን ነገር ካደረጉ በኋላ የሁለቱም አይኖች ተከፈቱ። የሚገርም ነገር ነው። የሁለቱም አይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። እግዚአብሔር ከእግዚአብሔር ጋር የሚያስተያይ ሐሳባዊ ከእግዚአብሔር ጋር የሚያስተያይ አይን ነበራቸው። መልካምን ነገር የሚያዩበት በገነት ኤደን ላይ እግዚአብሔር የፈጠረላቸው መልካም መልካሙን የሚያሳይ ነገር ነበረ። በኋላ ግን ከዛ አይበላም ከተባለው ነገር ላይ ከበሉ በኋላ ለባሏም ከሰጠችው በኋላ ሁለቱም አይኖቻቸው ተከፈተ ይላል። ልክ አይናቸው ተከፈተ በሚለው ሀሳብ ላይ እሱም የእሷን ራቁትነት አየ፣ እሷም ደግሞ የእሱን ራቁትነት አየች። ተመልከቱ ወገኖች፣ ዛሬ ኃጢአት በምናደርግበት ሰዓት ላይ ኃጢአት ቶሎ ብሎ የሚያደርገው ምንድን ነው? የጎና ያለውን በዙሪያ ያለውን በአካባቢ ያለውን ነገር ነው የሚያሳየ። ልክ አዳም በመጀመሪያ በነበሩበት ሰዓት ላይ ጥሩ እያሉ ልክ አይናቸው ያንን ነገር ከበሉ በኋላ ግን አይናቸው ተከፈተ ይላል። የትኛው አይናቸው? ለኃጢአት ኃጢአትን የሚያይ አይን ተከፈተ። ጎደሎን የሚያይ ኃጢአት ነገር ተከፈተ። በሽታን የሚያይ ነገር ተከፈተ። ልክ እንደዚሁ ደግሞ ምን ይለናል ቃሉ የሉቃስ ወንጌል ላይ ስንመለከት ሉቃስ ወንጌል ምዕራፍ 23 ላይ ከ42 ኢየሱስ ጌታ ምን አለ? እዚህ ላይ ሁለቱ ሰዎች ከኢየሱስ ክርስቶስ ጎን ላይ ተሰቅለው የነበሩ ሰዎች ታሪክ ነው። ያ ሰው ግን ተሰቅሎ እያለ ከሁለቱም አንዱ በመንግስት አስታውሰኝ አለው። ስለ አይን መከፈት ነው የምናገር ያለሁት። ኢየሱስ ክርስቶስ ምን አለው? ኢየሱስም ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። እዩ፣ ይህ ሰው በኃጢአት ነው፣ ኃጢአተኛ ነው፣ በደለኛ ነው። ከኢየሱስ ጋር በመስቀል ተሰቅሏል። ግን ምን አለው? ጌታ ሆይ አለው፣ ይህ ሰው ምንም በደል የለበትም፣ ስለ እኛ ብሎ በመስቀል ላይ ሞቷል። ምን አለ? አሁን አለ ይህ ሰው በመንግስት አስታውሰኝ አለው። ኢየሱስ ክርስቶስ የመጣበት ዋና ዓላማ ሰውን አያለው ብሎ ከሚያየው እይታ፣ መልካም ነው ብሎ ከሚያየው እይታ ከዛ አውጥቶን ወደ መልካሙና ወደ ተፈጠርንበት ዓላማ ለመመለስ ነው። እዚህ ላይ ዘፍጥረት ላይ የምናየው ያንን ክፉ ነገር ከበሉ በኋላ አይናቸው ተከፈተ ይላል።
ዛሬ ወገኖች በዙሪያችን ላይ ብዙ ነገር ልናይ እንችላለን። ያ የምናየው ጌታ ግን የእግዚአብሔርን ነገር አይደለም ያሳየን። ያ በአይናችን የምንመኘው ነገር አለ፣ በአይናችን የምንፈልገው ነገር አለ። ምናልባት ይሄ ይሆን ወይ ይሄ ምን ኖኖ አይደለም ወገኖች፣ ዛሬ እናስተውል። ጌታ ያ በመስቀል ላይ የነበረ ሰው ምን አለ? እኛ በበደላችን ነው የምንገረፈው፣ እኛ በበደላችን ነው የተሰቀልን ያለ ነዋል። ግን ታዲያ ምንድን ነው? ይህ ሰው ግን ምንም በደል የለበትም። ጌታ ኢየሱስ ሆይ እባክህ በመንግሥት አስበኝ አለው። ያ ሰው ልክ ያንን ሲለው ይህ ሰው አንድ ነገር ተናገረ። ጌታ እንደዚህ አለው፣ እልሃለሁ አለው፣ አሁን በገነት ከኔ ጋር ነው አለው። ክብር ለእግዚአብሔር ይሁን። ዛሬ የምናየው ነገር አይናችን መልካም ነው ብለን የምናየው ነገር ያ እግዚአብሔር አይደለም። ክርስቶስ ኢየሱስን ስንቀበለው፣ ክርስቶስ ኢየሱስን ስንከተለው አይናችን ሊከፍት መጣ። የዮሐንስ ወንጌል ላይ 9:39 ላይ እንደዚህ ይላል፣ ኢየሱስም የሚያዩት እንዲያዩ፣ የማያዩ እንዲያዩ፣ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣዋል። ምን እያለ ነው? የሚያዩት የማያዩት እንዳያዩ፣ የማያዩት እንዲያዩ፣ የሚያዩት ደግሞ እንዲታወሩ ወደዚህ ምድር ምለ ምንድን ነው ዛሬ የምናየው? አያለው አያለው፣ እኔ አይቻለሁ፣ ይሄኛው ነው መልካም፣ ይሄ ነው ምን ነው እኛ የምናየው አይደለም። ጌታ ኢየሱስ ክርስቶስ ግን የዓለምን ነገር አላይም ለምንለው የእሱን መንግስት ሊያሳየን መጥቷል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ዛሬ ትክክለኛው መንገድ ላይ እንመለስ። በአዳም የመጣውን ነገር እንተው። አይናችን ተከፈተ ብለን በቃ መልካም ነገር ነው ብለን የምንለውን ሁሉ እንተው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ትክክለኛውን ነገር እንድናይ፣ የዘላለሙን ነገር እንድናይ፣ እግዚአብሔር ያዘጋጀልን ነገር እንድናይ ጌታ ኢየሱስ ክርስቶስን እንደ ግል አገር አዳኛችን አድርገን መቀበል ይገባናል። ስለዚህ በዚህ ሰዓት ላይ ያላችሁ በሩቅም በቅርብ ሆናችሁ የምትከታተሉ ከእኔ ጋር ሆናችሁ አብረን እንጸልይ። ይህን በስክሪን ላይ ያለውን ጽሑፍ እየተከታተልን አብረን እንጸልይ። እግዚአብሔር አብዝቶ ይባርካችሁ፣ አይናችሁ ይከፈታል። ጌታ ኢየሱስ ሆይ አመሰግንሃለሁ፣ ቃልህን እንድሰማ ጊዜ ስለሰጠኸኝ። ጌታ ኢየሱስ እኔ ኃጢአተኛ ነኝ፣ ግን አንተ ለእኔ ስትል ከሰማይ እንደመጣ እንደተሰቀልክ እንደ ሞትክና ከሞት ተነስተህ በአብ ቀኝ እንዳለህ በሙሉ ልቤ አምናለሁ፣ በአፌ ደግሞ እመሰክራለሁ። ሕይወትህን እንደ ሰጠኸኝ ጌታ ኢየሱስ አሁን ልቤን እሰጥሃለሁ። ስለ ሰማኸኝ አመሰግንሃለሁ። አሁን እኔ ዳግመኛ ተወልጃለሁ። በኢየሱስ ስም አሜን። እግዚአብሔር ከሰማያት
ሲያከብድ ያረብን ቆግልሽ እየበዛ ሲሄድ እየበዛ ሲሄድ አያራ ነገስታን እላስፎች ቢሆኑ ሊያድን የተቻለው ማን ነው ለመሆኑ ማን ነው ለመሆኑ የመዳንን ራስ በመስቀል ፈጽሞ ቤት ያዘጋጀልን የሄደልን ቀድሞ በያዋን በሙታን ሊፈርድ የሚመጣው የዚዮን ሙሽራ ጌታ ኢየሱስ ነው። ትልቅ ሥራ የተሰጠን ትልቅ ሥራ ስለ ኢየሱስ ሳንታክት ልናወራ አንድ መንገድ አንድ እውነት አንድ ሕይወት የተሰጠን እግዚአብሔር ከሰማያት ያው በልጅነት ማገልግሎት እንደመጀመር መጠን ያው በተለይ በወጣትነት እድሜ ላይ ሆኖ አገልግሎት ሲጀመር ብዙ ነገር እንሳሳታለን ብዙ ነገር እናጠፋለን እና አሁን ላይ ደግሞ የተለያየ ቦታ ሆኖ ይሄንን ፕሮግራም ይከታተሉ አንተ አገልግሎት በነበርክበት በጀመርክበት እድሜ ላይ ያሉ አሁን በአገልግሎት ያሉ ወይ ደግሞ ከዚህም በኋላ ወደ አገልግሎት ለመግባት እርምጃዎች መውሰድ ላይ የጀመሩ ሰዎችን እንድንማር እስኪ ምንድን ነው የምትለን? ያ ካጋጠመው ነገር አሁንስ መሆን ያለበት? ጥሩ ጥያቄ ነው። አትገኛም የጠየቀችው ጥያቄ ይሄ ነገር መሰለኝ። ለምን መሰለሽ? ወደ አገልግሎት ስትመጣ በሁሉ ሳይድ ማለት ነው። ሁሉ ጊዜ ሰጠህ ብታገለግልም እየተማርክ እየሰራህ ብታገለግልም ወደ አገልግሎት ዓለም ላይ ስትመጣ ከመጠን በላይ የሚጠበቅብህ ነገር ቁጥር አንተ ትዕግስት ነው። ከመጠን በላይ ደግሞ ማን ይችላልውና ማን አይወሰ ይወደው ደግሞ ትዕግስት ማጣት ነው። መታገስ ያለው እዛን ይትዝለኛል። ብዙ ተሳስቻለሁ፣ ብዙ ደክሜያለሁ፣ ብዙ ወድቄያለሁ፣ ብዙ ተነስቻለሁ፣ ብዙ ያለ መታዘዝ በተከሰና ሳልፍ ያለ መታዘዝ ያለ መታዘዝ ይሁን ምን ያመላክተኛል? አሁን ሳይው ሰው በሱ ላይፍ እንዳያልፍ በተለያየ ያገልጋዮች ትምህርት ያገልግሎት ትምህርት አስተምር እመክረው ነገር ከልቤ ነው። እምለው ነገር ከልቤ ነው። ዝም ብዬ የሆነ ነገር እንዳመቻች ብዬ አልናገርም። ከልቤ ያጋጠመኝ ነገር ነው። ሻለ መታዘዝ አለ፣ ህፃንነት አለ። የቻልኩ ነው ይመስልሃል? ያወቅኩ ነው ይመስልሃል? በቃ እንዳንተ አንተ ከተነሳ የሆነ ነገር እንደሚሆን አንተ ከለግን የሆነ ነገር እንደሚቀንስ አርገራስን ትቆጥርበት ጊዜ አለ። በተለይ ብዙ ለበሉት በጸሎት በጾም በእግዚአብሔር ቃል ወር ትንሽ ካሳለፍ ሌላው እንደሱ እንደ ሌላ አይነት ስሜት ውስጥ ነው የምትገባው እና ህፃንነት ታልፋል። ጳውሎስ እንዳለ ትንሽ ነበር አሁን ትልቅ ነኝ። ህፃን ነበር ከሆነ አድግ ያለው ህፃን ያለው አለ። የህፃኖች አነጋገር ነገር ነበር ከማለት በፊት የህፃኖች አስተሳሰብ ያስብ ነበር ነው ያለው እና ሁሉ ጊዜ ሰውን አስተሳሰቡ ይመስላል ይለው ምሳሌ 23 ያስበውን ይናገረዋል ያናገር የተናገረውን ይወርሰዋል እና ብዙ መሳሳት ብዙ መድከም ብዙ መድከም ነበር ብዙ አለፍኩ። ግን ሁሉ ጊዜ አመታት መምህራናቸውና ዋናው መምህራችን እኛ በህይወት ላይት የሚሰጠን እግዚአብሔር ቃል ቢሆንም ትንሹ ከአመታት እንማራለን። አሁን ሳየው ግን ይኸውልሽ ለብዙዎች እንዳይሳሳቱ ለብዙዎች እንዳይወድቁ ለብዙዎች ህፃኖች እንዳይሆኑ ለብዙዎች ችያለው ከኔ በላይ የለም እንዳይሉ ለብዙዎች እንግዲህ እንዳስተምር እግዚአብሔር ይረዳኝ በሱ አሳልፎ ነው ብዬ አምናለሁ። እግዚአብሔር በድካውን ባያሳልፈኝ ያ ያሳለፍኩት መንገዶች በሙሉ እንድማርበት እግዚአብሔር ፈቅዶ ነበር። ወሱ እንዲያስተምረን እግዚአብሔር ትክክለኛ ሐሳብ ባይሆንም ማለፌ ሳይቀር ባለፍኩበት ጊዜ ግን አሙሬ አዌር ያደረገ ህልናን ያነቃ መማር ያለብኝ ነገር ተመረ ያለውና ለዚህ ነው ማስተምረው ስለዚህ ብዙ ጊዜ ምን አስተውላለሁ ስብከት
በምታስተምርበት ጊዜ ወይም በምትሰብክበት ጊዜ መድረክ ላይ ካንተ አፍ የማይጠፋ ብዙ ጊዜ ቃል አለና ስለ መንፈሳዊ አባት ትናገራለህ። ሰው እንደ አማኝ እንደ አገልጋይ መንፈሳዊ አባት ሊኖረው ይገባል፣ የሚከታተለው ሰው ሊኖረው ይገባልና እስኪ ከህይወት ጋር የተያዘ ነገር ነበር ወይ ብዬ አስባለሁ። አባት ማለት ይሄ ከባድ ራሱ አባት ማግኘት በረከት ነው። ከሆምለስ ላይፍ ትወጣለህ። ብዙ ጊዜ እግዚአብሔር ራሱ አባት ነው። አባቶች ደግሞ ሰጠ። እግዚአብሔር እኔ አባት ነኝ አለ። ሐዋርያ ጳውሎስ ደግሞ አንድ አባት ነው ያላችሁ እሱ እኔ ነኝ አለ። በሌላ አባባል እግዚአብሔር አባት ነው፣ አባት ደግሞ ሰጠ። ብዙ ጊዜ ፊው ኖውሌጅ ኢዝ ዳንጀር ይላሉ ነጮች። ትንሽ እውቀት ካለ ያለማወቁም ይመረጣል። አውቅ ያለው ያልከው ነገር ጥጉስ እስካልደረስክ ነገር አላውቅም ማለት ጥሩ ነው። እኔ የበደለኝ ነገር ልነግርሽ፣ ለምን ሌላ ሰው ህይወት ውስጥ ገባል? የበደለኝ ነገር አባት የሚባል ነገር ሰምቼውም አላውቅም። ኑሮህ ያውቃል ብቻ ሳይሆን በዘመኔ ነው የምልሽ፣ እስከተወሰኑ ወራቶች እና እስከተወሰኑ አመታቶች በፊት አባት ሰምቼውም አላውቅም። በህይወቴ አባት ያልኖረኝ ሰው ካለ እኔ ነው። ፓስተር አላልኩም፣ ፓስተር አባት አይደለም። መንፈሳዊ አባት ደግሞ አንዳንድ እንደሚሉ መንፈሳዊ አባት ማለት ያ በጌታ የወለደ የመሰከረልህ ሰው ማለት አይደለም። አባት ማለት ምንጭ ማለት እኮ ነው። አንዳንድ ሰዎች አባት ማለት የወለደ ማለት ነው የሚሉ እና ትዝልሻል፣ በአንዳንድ ቤተሰብ ካየሽ የሆነ ያምጻት አለ አንድ ሴት እና ትወልዳለች። አያውቀውም፣ አይቶም አያውቅም። ከሰላሳ ዓመት በኋላ ይመጣል። አሁን አባት ለማለት በጣም ይከብዳል። አንድ ግን ከሱ በኋላ ያገባት አለ። አየሽ፣ ልጁ ያሳደገው ከፓምፐር ጀምሮ ትምህርት ቤት አስገብተው፣ እንዲያውም የአባት ስም እንዳይጠቀስ እንዳይሰማ አውቶሪቲ ያደረገ። ብዙ ጊዜ ካየሽ በተለያየ ቴሌቪዥን ስቴሽን ለሚያመጡት አባት እኮ ይህን ብርስ አይቀበሉት። ነቨር ኤቨር አባቴ ማለት ያስቸግረኛል። በትምህርት ቤት የአባታችሁ ስም ቀይሩት ባል ነቨር። ለምን መሰለሽ? አባት ማለት የወለደ ማለት ብቻ አይደለም፣ ሶርስ ማለት ነው። አባት ምንጭ፣ እየሄድክበት ያለ ሌቨል የሰራው፣ እየሄድክበት ያለው ጉዞ የሰራው፣ እሱን ወደ መምሰል ያመጣ፣ እየተጓዝክበት ያለ ነገር፣ የጎደለህ ነገር፣ የውልሽ የሌለብህ ነገር፣ የሳሳትከው ነገር እየቀጣ እያረመ ከአንተ ጎን ጎን የተከተተ ይህ ነው ፋዘር የሚባለው። አባት የሚባለው ይሄ ነው። ብዙ ጊዜ መንፈሳዊ አባት አይገኝም። መንፈሳዊ አባት ያገኘ አገልጋይና መንፈሳዊ አባት ያገኘ ህዝብ በእውነት የተባረከ ህዝብ ነው። እዚህ ሐዋርያ ጳውሎስ እኔ አባታችሁ ነው አለ። ትሪት ያደርጋችኋል፣ ለቆሮንቶስ ሰዎች ደብዳቤ ጽፍላችኋል። በተሳሳተ አመለካከት የጴጥሮስ የጳውሎስ የአጴፍራስ ባሉ ጊዜ ደብዳቤ ጽፎ የጳውሎስ ነኝ የጴጥሮስ ነኝ የኬፋ ነኝ የኢየሱስ ነኝ ባሉ ጊዜ ደብዳቤ ጽፎ ያስተካክላችኋል። በወሬ ሰምቶ ራሱ ሰምቻለሁ ስለናንተ ብሎ የሚያስተካክል አባት ነው። አሁን አባት ማለት በነገር ሁሉ የሚገባ ያንተ መልካም ነገር የሚመኝ። ስለዚህ መንፈሳዊ አባት የሌለው ሰው ነው ልሽ በህይወት ድል አይነሳም ብልሽ ሳች አይደለም። ለዚህ ነው ሁሉ ጊዜ ጳውሎስ አባቱ ነው እነ ቲኪቆስ፣ አፍራዲቆስ፣ አናሲሞስ፣ ፊሊሞና፣ ቲሞቴዎስ ራሱ እንዴ ኢስ ኖት ኖርማል ከላላያቸው ሆኖ አባቱ ነው እንደዚህ ነው የተከናከናቸው እና አገልግሎታቸው በሚያፈሩበት ጊዜ አይዟችሁ ያለ በሚሳሳቱበት ጊዜ እየገሰጸ ሰው ያደረጋቸው እሱ ነበር። ሁሉ ጊዜ ጳውሎስ መጽሐፍ ቅዱስ ነግረ አባት መንፈሳዊ አባት ማግኘት በመንፈሳዊ ዓለም ላይ የድል ምንጭ ነው። ብዙ ጊዜ ግን ከኔ ጀምረች ከመጀመሪያ ላይፍ የሳየው ብዙዎች አገልጋይ በተለይ በዚህ ሀበሻ ኤሪያ ኤርትራን ኢትዮጵያን ኤርትራን ኢትዮጵያን ኢትዮጵያን ኤርትራን አባት የሚባል አይታወቅም። ብዙ ጊዜ ፖፑላር እንዲያውም መጀመሪያ ፓስተርም አይታወቅም ነበር። እዚህ ለኛል ምን ይባል ነበር? ዘመነ ወንጌላዊ ይባል ነበርና ወንጌላዊ የሆነ ሁሉ በዛኔ ጥሪ ያለኝ ካለ ወንጌላዊ ነኝ ነው። ከዛ ያልፈው ፓስተር ነኝ ካለ ጉድ ነው። ምን ነው ፓስተር? እንደውም እዚህ ለኛል የነጮች ነው ይባል ነበር ስላልተለመደ። አዎ ፓስተር ስሙ ራሱ አስለወለች ይሄ የነጮች እየጠራ ነው ይባል ነበር። ፓስተር ደሞ ተባለ። ፓስተር ሲባል ደሞ አሁን ሁሉ ጥሪ የሚል ፓስተር። ስለዚህ ነው በቃ ሰው ፓስተር ፕሮፌት ፕሮፌት አሁን ፕሮፌት ደግሞ የሚሉ መጡ ተብሎ ደግሞ ሰው አልደረሰበትም እና ተንጫጫ። መጨረሻው ፕሮፌት ዳይመንሽ ደረስ ደግሞ ፕሮፌት ሁሉ ሰው ደግሞ ጥሪ። አሁን ከተናጋሪው ሰውም ስህተት አለ፣ ጥሪ ያለን ከሚሉ ሰዎች ደግሞ ስህተትም አለ።
ትክክል እግዚአብሔር አቃል ፕሮፌቲክ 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 እያንዳንዱ ጥሪ አለኝ ፕሮፌት ፕሮፌት ተለመደ። ከዛ ደግሞ አሁን እንመጣ አፖስትል አፖስትል ሚል ደግሞ መጡ። እንደው ምን አላውን የመጨረሻው ጥሪ ነው አለ አይደለም። እያንዳንዱ ወንጌላው መምህርም ነብዩም ፓስተርም እረኛም እያንዳንዱ አንድ ክላስ ነው ያለ የየገዛራ ስጥር ነው ያለ አንድ አይነት ደሞዝ ነው ያለው አንድ አይነት ሽልማት አንድ አይነት ክብር ነው ያለ ጥሪ ነው። እና አባት ግን ይላል አባት ይላል መጽሐፍ ቅዱስ አባቶች ነው ነበርና ፓስተር አባት ማለት ነገርህን ይያይ ጉዳይን ይያይ ጣልቃ ይገባ ያንተ መነሳት የሚፈልግ ስፒሪቹዋሊ ፊዚካሊ ሜንታሊ ማቴሪያሊ ያንተ ነገር ይያይ ያንተ ፕሮግረስ የሚጠብቅ አባት የሚያመጓጉስ ብቻ ሳይሆን የሚገስጽ ጳውሎስ ይላቸዋል ለቆሮንቶስ ሰዎች በፍቅር እመጣቸዋለሁ እንቢ ካላችሁ ግን አላችሁ በምን እመጣችሁ? አይ የአባት ንግግር ነው። ብዙ ጊዜ ግን እኛ ራሳችንን ለአባቶች ማስገዛት አልተማርንም። ምልክቱ ልነግርሽ ይሄ ነው። ሊያመጓጉስ ሰው አሜን ትላለ አይዞ ምን ሰው አሜን ትላለ እሚቀጣ ኮሬክት ሚያርግ ሚያስተካከለ ተሳስተሃል የሚል እንዲያውም መማር አለበት አጉል ለታውቁም የሚል አንተም ይመስል ያንተ ጠላት ነው። ግን ይሄ ትክክለኛ የአባት ባህሪ ነው። ስለዚህ ለዚህ ነው ሁሉ ጊዜ የምጫው ያላባስ ላደኩ ነኝ አባት ነው። እንደነገርኩሽ ሁሉ ጊዜ ነው የምናገረው ከመንፈስ የተነሳች ነው። ባገራችን አነጋገር ካንጀቴ ይባላል አይደል? ካንጀቴ የተነሳች ነው የምናገረው። ሆም ብዬ ህዝቡ እንዲሆንልኝ ያለፍኩትን እንዳያልፍ ነውና በዚህ አጋጣሚ የእግዚአብሔር ህዝብ በተለይ አገልጋዮችና ለአገልግሎት የመጣችሁ ሰዎች you need father አባት ያስፈልጋችኋል። መንፈሳው አባት በጸሎት ይገኛል። መንፈሳው አባት በማየት ይገኛል። መንፈሳው አባት የግድ ከተማ ያለ ሰው ላይሆን ይችላል። መንፈሳው አባት ፓስተር አወራ ላይሆን ይችላል። ሩቅ አገርም ሊሆን ይችላል። ግን አባት ያስፈልጋል። ክብራየሁ በጌታ ክብራየሁ በጌታ አረ ክብራየሁ በጌታ ክብራየሁ በጌታ ክብራየሁ በጌታ ወደ ኋላ ቀረ አስፈሪው ጉዞዬ አሁን ክብራየሁ ባንተ በጌታዬ በሞትና በኔ አንድ እርምጃ ሲቀር ገርሰ የታደቀኝ አንተው ክብርልኝ አንተነ የኔ መክበሪያ አንተነ ያለው ባሪያ አንተነ ሲያደረስከኝ አባቴ ክብረታይልኝ አንተነ የኔ መክበሪያ አንተነ ያለው ባሪያ አንተነ ሲያደረስከኝ ኢየሱስ ክብረታይልኝ ባንተ እንዳለፍኩ ያን ሁሉ ነገር አንዱንም ሳረሳ ሳልጠራጠር እያወቀው ልቤ የድሮ ታሪኩን አንተ ባትደርስለት ተቅበዝባዥ መሆኑን ተቅበዝባዥ መሆኑን ያችን ቀን አንተን ያየሁበት ቀን ያችን ቀን ጌታን ያወቅሁበት ቀን እኔማ እስከ መቼ ማረሳት ኖራለሁ ሁሌ የባረኳት ሰው አረከኝ ሰው አረከኝ ሰው አረከኝ
ወረከኝ ሰዋረከኝ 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 የሰይጣን ሽንገላ ወርደት አስከትሎ ሞትንም ከኋላ አስፈሪው ጉዞዬ ያለፈው ጎዳና እንዳለፈው ውሃ በሱ ተረሳና በጌታ አለፈና ወደ ኋላ ቀረ አስፈሪው ጉዞዬ አሁን ከበር አየሆኝ ባንተ በጌታዬ በሞትና በኔ አንድ እርምጃ ሲቀር ደርሰ የታደቀኝ አንተው ክብርልኝ አንተነ የኔ መክበሪያ አንተነ ያለው ባሪያ አንተነ ሲያደረስከኝ አባቴ ከብረታይልኝ አንተነ የኔ መክበሪያ አንተነ ያለው ባሪያ አንተነ ሲያደረስከኝ ኢየሱስ ከብረታይልኝ ሰወረከኝ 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 በነበረን ቆይታ እጅግ እንደተባረካችሁ እርግጠኞች ነን። በሚቀጥለው ሳምንት በተለያዩ ፕሮግራሞች ዳግም እስከምንገናኝ ድረስ ሳምንቱ የበረከት እንዲሆንላችሁ እንመኛለን። እግዚአብሔር አብዝቶ ይባርካችሁ።